እንደድንኩ ሁኔታ ሆኖ ማለት ነው። እሺ አንድ መስታሪያ ግቻለሁ እንጃችን እዚህ በቃ 24 ሰዓት ሙሉ ዘብ ነው መቆም። መርሃባ እና መሰግናለሁ። ሰዋል እና መሰግናለሁ። ቀበላችን አቶ ከድሪማም በቀበላችን በተፈጠረው ችግር እንግዲህ በህዝብ አንድነት ይሄ ነገር ሊፈርስ ይችላል። አንተ ያለህ ደስታ እንድትል ተገልጿል። ሁሉም ዝግጁ ነኝ እኔ። ሁሉም ዝግጁ ነው። እነሱ ጋር ለመጋፋት እና መሰግናለሁ። እሺ ተመልካቾቻችን አሁን ያው ቀረጻው ጀምሯል። እንደምታውቁት እንግዲህ ይሄ በዚህ ከዚህ ጀርባ ባለው አካባቢ ነው መስጂዱ ተሰርቶ የነበረው። ያው መስጂዱ ሙሉ በሙሉ ተቃጥሏል። ያው በመስጂዱ በማቃጠልና በማፍረስ የተሳተፉ ሰዎች እንዳለ ሁሉ የከብቶቻቸውን የሚያግሩ ሰዎችም አሉ። እሺ አስተያየታቸውን እንቀበላለን። ሰይሪ አማን ነው እንዴ? ነው መስጂዱ ስለ መስጂዱ ምን ታስባለህ? ያው ስለ መስጂዱ የሚያስበው ነገር እንግዲህ እንደምታውቁት ከብት እያገርኩ ነበርና፣ እሺ ያው እናንተ በማቃጠላችሁ ደስ ብሎኛል። ደስ ብሏል? ደስታን በምን ትገልጸዋለህ? ተው እንደዚህ ማለት አይቻልም። ያው እናመሰግናለን፣ ሰጠን ቃለ መጠይቅ እናመሰግናለን። እንግዲህ እንደምን አየህ? እኛ ያው በጣም ደስ ብሎናል። በህዝብ ትብብር ያው ከህዝቡ ይበልጥ ነገር የለም። ህግም ቢሆን ያው ከህዝብ በታች አዎ፣ ለህዝብ ሞቅ ያጭ እናመሰግናለን። እሺ እንደምታዩት ተመልካቾቻችን እንግዲህ ቤቱ ያው ተቃጥሎ አመድ ሆኗል። ከመጀመሪያ ከማፍረስ ጀምሮ እስከ ማቃጠል ድረስ ያው የነበረው ህዝብ አሁን በጭራሽ ያው ወደ ህብረተሰቡ ጥበቃ ተሰማርቷል እና አሁን ያሉት ጥቂት ህዝብ ነው። እንደምታዩት መስጂዱ አሁን ተቃጥሏል። ይሄ መስጂድ አይደለም ሲጀመርም። ያው ብር ለመብላ አስመስለው እንትን የሰሩን ነገር ነው። አዎ እና ውጭ ያሉ እህቶቻችን እንደው ብትማሩ ይሻላል። እንደምታዩት ዶላሪሽ ነው እንደዚህ የሚሄደው። ብር ነው እንደዚህ መቃጠል ያዘው። እንደምታዩ እሳት እንግዲህ እሳት ነው። አሁን ነገጧት ራሱ ስትቀበር እሳት ነው እንደዚህ እንደምታይሽ። አዎ በቃ ያው እኛ ራሱ እሳት ለብሰን እሳት ጎርሰን ነው ያቃጠል ነው። ብዙ መስዋዕትነት ተከፍሎበታል። የደማ የተሰበረም ስላለ ችግር ለምሱ ኢንሻአላህ ያው በስታለ ዘንድ ያገኘዋል። አጅር እናገኝበታል። አዎ ለነበረን ቆይታ እናመሰግናለን። እሺ አብዱ በዚህ ያለህን አስተያየት እኮ አላካፈልከንም። አንተ እስኪ ጭስ ውስጡን አስተያየት ስጠን። እሺ አሪፍ ነው እንደምታየው በጣም ጭስ ነው። ኢንስፔክተር እስማኤል አሁን ያለ አስተያየት እንዲሰጡን ነው ተስፋ እናደርጋለን። እሺ እኔ ያው ታውቃለህ ከምንም በላይ በጣም ደስ ብሎኛል። እሺ ያው ለማንኛውም ግን እህቶቻችን ብር እንደዚህ በቃ በውሸት እየተሰበኩ የምታስተላልፍ መልዕክት ለእህቶቻችን ውጭ ያሉት ብራቸውን እያልኩ በኋላ እንዳይልኩ ምናምን እና ያው ትምህርት እንዲሆናቸው ነው የምለው ባጭሩ። እናመሰግናለን።